ያርግልኝ እሺ ኤብራያ 13 አውጣልኝ ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ያው ነው ና እዚህ ጋር ተንበርከከ ايه ማለት እግዚአብሔር ላንተ የሰጠክ ባንተ ልጀምር ያለው ትልቅ ራይ የትውልድ ነገር አሜን እንግት አልሰጠህም ላንተ ايه راي مالي انت راي دو بزي يمجمن نغر الله صاغا باهيل ياغينال ميلا تشتا كورا سينا كيتا كبرسي جل ربش يس يا رب جيتا هاليلويا امين اوروبل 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 روبن هسيرا روبن من يس يا رب جيتا نكيتا نكيتا هاليلويا اس جيتا جيتا هو بلسي ايه بكانسر بشتا كانسر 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 بشتا Hallelujah. يسوع بات انتم جنتم انتم جنتم سلمون بكالة اسرات اتش اي بيتشاو كبر لكيتا لكيتا اي جنس انت ستم انايني لرازي علامة ستليني ملكا بالنتين يانكيز هاليلويا انت عشان نافي انت عشان نافي برنت ملسا تملسم بل برنت ملسا لا تملسم ها برنت ملسا لا تملسم عشان نافي يمي بارسو كانت بر وزدوال اه وسدي كلكل 5 سنتيم ساي بر يملسال بر بري ملسال هللويا بري ملسال امين اسي بالبيتي بالبيتي اتموتشم اتموتشم كانسر كانسر ازي له كانسر قالو ازي له كانسر قالو هي ذاتنا بالبيتي ذاتنا تلو بلا يس كبر لك كزي ستنسا كانسرو كرتو ملكيت قالو جيتا بلونيا تفوسالچ تفوسالچ چالتو تفوسالچ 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 سرافل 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 نو لكيتا للتا كبر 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 ليتا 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 عندكيزي ليش راسي نسى نكر هلو يلو وطال كسو يتنسى انا بيهي قبطون تدك فوالو بحيانا المهال حالي اكزيابرنو بحيانا المهال حالي اكزيابرنو هاليلويا بس كيتا هوي انا مموت يلبينيم اقرأ اندكور الفلقيم اقرأ اندكور الفلقيم
Kayalle nebet, ya sabse bena,
እኛ ሰውኔ ሰውን ማርከ አሳዳጅ በባህር ዘቦ ድረበዳችን ባንተንም ለቦ ከያለንበት ተሰብስበና እኛ ሰውኔ የታጅም ጸባለታ ምስጋና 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 ካይመርማችን ለሆነ ውለታ ቆጥረን እስከማንጨርስ ለበዛው ስጦታ እናከብረዋል ሸባርግለት ለጌታ ይሁን ለጨብጨባለታ ሆላ ጋይሶላ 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 ሃሌሉያ አሜን እሺ እጃችሁ ከፍ አድርጉ እንዲህ ይሆናል አሜን ለአመታት የቆየ ቋጥሮ ዛሬ ማታ ይፈታል ይፈታል ጨለማ ይወገዳል ሞት ይወገዳል ሐዘን ይወገዳል ወክካዚ አይሆንም ታሪካቹ ይቀየራል ታሪካቹ ይቀየራል አሜን እናቴ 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 እንኳን ደስ አለሽ እንኳን ደስ አለሽ ያ የምትወጁ ልጅሽ በጦር ሜዳ አልሞትም በጦር ሜዳ አልሞትም በህይወት አለ በህይወት አለ ታገኛለሽ ታገኛለሽ እናትሽ ልጄ ሞተ ብላ ቀን ማታ አትኛም አትበላም አትጠጣም ትጨነቃለች ታለቅሳለች ትጮሃለች ታለቅሳለች ልጇ እንደሞተ ሰምታለች በእውነት አንተ እንደማይሆን ልንገርህ እያየሁ ነኝ እሱ ህስቀል ነው ህስቀል ነው ህስቀል ነው ይሄው በህይወት አለ ክብር ለጌታ ተስፋው እንደገና ጌታ ለጌታ ሞተር ሲመኘው ያ ከፈተላ ባቶ ገነዛሬ አገኘው ህይወት ላምሳ መስካና ላሰማዘማ ጠላት ያየ ጆሮ ይስጥ ላምሳ መስካና ላ አንሶነ ኢየሱስ አይልም ኢየሱስ ህዝቀል በህይወት አለ አንተ ና ህዝቀል እዚህ ቦታ ቆማችሁ ተመሰክራላችሁ አሜን ጌታ አሳይቶኛል ህዝቀል በህይወት አለ ህዝቀል በህይወት አለ ህዝቀል በህይወት አለ ህዝቀል በህይወት አለ ና ይያውና ኡሩትልኝ በዚህ ኡሩትልኝ ታች ሂድልኝ ኢየስ ኢየስ አሜን ኮፊያ ከፍ አድርግ ኮፊያውን ከፍ አድርግ ኮፊያውን አንሳ ጌታ ሆይ በልሲ ሆይ ከዚህ በኋላ ከዚህ በኋላ ታሪኬ ይቀየር ታሪኬ ይቀየራል ህይወቴ ይለወጥ ህይወቴ ይለወጣል የማያውቁ ደልንገነ አንተ በአንድ መስሪያ ቤት ጥበቃ ነህ አዎ አዎ ስራ ሁሉ አልተመቸም አዎ ኑሮ አልተመቸም አዎ እጅ ባዶ ሆኗል አዎ አካውንት ባዶ ሆኗል አዎ ትደክማለህ ሁሉ ባዶ ሆኗል አዎ ምንድነው የማያው ዛሬ ባይጸልይ ዛሬ ባይጸልይ በእናንተ ቤት ውስጥ የቆየ አምልኮ መንፈስ ማማየው ሲንግል ያለ አንድ ልጅ አሳፍ አሳፍ ተብሎ መጣራ ልጅ አዎ ልጅ ነው ልጄ ነው አንድ ልጅ ነው አዎ ሌላ ልጅ የለም ስሙ አሳፍ ነው የሞት መንፈስ ይመታ ና ቶሎ ብለ ክብር ማነው ለጌታ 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 ክብር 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 ማን ቢየለድራው ዘበህለ ለድራው ዘበህለ ኢየሱስ ለበደ የኔ ጌታ ለበደ የኔ ተራሽ ለበደ የኔ ዳኛ ለበደ የኔ ዋቴ ለበደ 10 አመት 15 አመት 23 አመት 20 አመት የሞቱ ሰዎች እየመጡ ካንተ ጋር ይገናኛሉ ለክነኝ በጣም የሞት መንፈስ ያስቸግራል ሰላም የለም አንተ ሚሊዮን ነህ አዎ ሚሊዮን ጨለማ ይሰበር ይሰበር ለጌታ ለጌታ ሽጂ ጌታ ልንታ አምላክ አለኝ እኔማ ጸሎቴን የሚሰማ አምላክ አለኝ እኔማ ጸሎቴን የሚሰማ ይሰማል የጌታ ባከ እሰምቶ የሚመልስ ሃሌሉያ እኔ አልሞትም በል እኔ አልሞትም ድገም እስቲ እኔ አልሞትም ድገም አሁን እኔ አልሞትም ተስፋዬ ነህ አዎ ተስፋዬ ተስፋዬ ነህ አዎ ወባይ ለጌታ ሁሉ ያመጣል ለጌታ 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 ስበይ ስበይ
ከፌ ኢዮብ በጌታ ፍቴ በዛሬ ቀን ባይጸልይ አንድ ፓርት 100% ሽባኖም ምትሆነው አው ወለት ነው ሽባኖም ምትሆነው ትክክል አይቻለሁ ዛሬ ባልጸልይ ትየት አለ ወደ ሐኪም ቤት ሰርጀሪ ተጽፏል ሲቲ ተጽፏል ተጽፏል እዛ ቦታ ሲቲየት ዶክተር ሰለሞን የሚባል ሰው ነው የሚያጋጥምክ ሲትደረክ ነርቮች ይነካሉ በህይወት ይሄ ጉባኤ ላንተ የመጨረሻ ነበር የሚሆነው አሁን ዛሬ ጸልይ እንዲህ ይሆናል አንደኛ አዋጅ ይገለበጣል ደበን ሁለተኛ ሽባቶንም አሜን ሶስተኛ ሙሉ ተፈወሳለህ አሜን አራተኛ ገና ትቀበላለህ አሜን ገና ታገለግላለህ አሜን አንተ ደህ አትሆንም አሜን ህይወትህ ይቀየራል አሜን ከጌታ ሰምቻለሁ ተስፋዬ ተፈውሷል አሜን ደስን ከጌታ ሰላም ነው ሰላም ሰላም ጌታ ለጨንቀት የለም ሰላም ነው ሰላም ሰላም ጌታ ለክሶ የለም ሃሌሉያ ስላንተ የማረው ደልንገረ ባለቤት ተጨንቃለች በጣም የገረመ ልንገረ አንድ ላይ ምግብ በልታችሁ ገና እሷ ካንተ ዞር ስትል ይርባታል ግራ ገብቷት አትናገርም እንጂ በሷ በሆዷ ውስጥ ሶስት አውሬ አያለሁ ልክ እሷ ስትበላ እነዚህ ሶስት አውሬዎች ከሷ ጋር ይበላሉ የአውሬው አላማ ልንገደ የአውሬው አላማ ልንገደ እያዘልኝ ያስ ዝቃርክ ይሄ እሷ ልጅ ወልዳ ራሱ አውቆ ሰይጣን ያን ህፃን ልጅ በጣም የምትወድ ቆንጆ ህፃን ልጅ ተወለደች ግን ሆዷ ላይ ውሃ ሞላ እስከ ጡቷ ድረስ ውሃ ሞላ ህፃኑ ሞተች እሷ ጫፍ ላይ ቀርታለች አሁን ባለቤት በህይወት አለች እንጂ በጎስጦ ያለው ሶስት አውሬ አያለሁ ይሄ አውሬ ሲተበላ ይበላል ከሷ ጋር አንደኛ በልታም ጠጣም ሰላማዊ እንዳይኖር ልጅ እንዳትወልድ ይሄ መንፈስ ደግሞ አሁን አሳፍን ይፈልጋል ዛሬ ባልጸልይ አሳፍ ይሞታል ባለቤት ትሞታለች አንተን ደግሞ ያሳብዳል ደግሞ አንተ ሁሌ ለቱሪ ትቆርጣለህ ወይ አይወጣለም የሞት መንፈስ ያስቸግራል እኔ ዛሬ ባልጸልይ እንዴ ነው የምትሆነው አንተን ሊያሳብድ ባለቤትን በህይወት አሳፍን በህይወት ሊያጠፋ የመጣው ይህንን ጨለማ መንፈስ እግዚአብሔር ብሎኛል ከዛሬ ማታ ጀምሮ አዋረድኩ ብሎኛል ለጌታ እልልታ ደስ ለጌታ ጌታ ጌታ ዛሬ ነው ዛሬ ነው መስከም የሚታየ ሃሌሉያ እሺ አልሞትም በል አልሞትም ድገም አልሞትም ድገም አልሞትም ድገም አልሞትም ድገም አልሞትም አንተ እጄን አንተ ማትሞትም ባለቤት አትሞትም አሳፋ አይሞትም አሁን ትወልዳለች ሰላማው ተመለሰ ደስ ያለው ጩኸት ለልታ ክብርሽ ሃሌሉያ ጌታ ሆይ የኔ ህይወት የኔ ልጅ ይቀየር ይቀየር አዋጁ ይገልበጥ ይገልበጣ አሁን እንዴ ነው የሚሆነው ልክ ጸሎቴ እንደጨረስኩ አዲስ አምባ አዲስ ኩላሊት አዲስ አምባ እህ ከፍታታ ለባት ተብሉ ትቁረን በሰ በኢየሱስ ሶስ ሲፈን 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 ለጌታ ክብር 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 ለጌታ ክብር ለጌታ እመሰክራለሁ ጌታ ማዳነ አንተ ድንቅ አድራጊልኝ መሆነ ከሚያስፈራው ጀበዘንዶ ናደናለ ጠላቴና ወርደበደ አራምደለ ይያመለጡ ሰላንቶ ሰላንቶ ይናገራሉ ከሞተናሉ ሰላንቶ ሃሌሉያ አሜን ዛሬ ማታ እንዲህ ይሆናል አሜን እዚህ ሁለት እጅ ከፍ አድርግልኝ ዛሬ እንዲህ ይሆናል አሜን ለረጅም ጊዜ ያጣችሁ ምርኮ ዛሬ ማታ ይመለሳል ይመለሳል ምርኮቹ ይመለሳል ይመለሳል ታሪካችሁ ይቀየራል ህይወታችሁ ይከፈላል ፍሮቹ ይከፈታሉ ይከፈታሉ እዚህ ነገር አይበላሽም ነገር አይበላሽም እዚህ ነገር አይበላሽም ነገር አይበላሽም በጌታ ፍቶኝና ምንኛገው ከዚህ ጉባኤ መካከል በርካታ ነቢያቶች ተነሳላችሁ አሜን ዛሬ ማታ ቀንበር ይሰበራል ይሰበራል ሲፈ እንዴት ነሽ እንዴት ነሽ እንዴት ተመሰክራለሽ ተመሰክራለሽ አው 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 ነጻያው ጣላለ ለጌታ መንፈስ እልልታ ጭብጨባ አዲስ አበባ ከዚህ በላይ ክብር እስቲ እቺስ ኤዳውት እሱም ልጄ ነው ይሄ ዳውት ነው የሚባለው ልጅሽ ነው አው ጅፋር ጅፋራ ጅፋራ ይሄ ነው ጅፋራ የት ነው ያለው እሱ አሁን የት ነው ያለው አዲስ አበባ ወደልኳን ጅፋራ በህይወቱ ያልተመቸ ያልተሳካ ሰው ነው
ከዛሬ ቀን ጀምሮ በጌታ በኢየሱስ ስም ነገሩ ተቀየረ። አሜን። እጅ ፋራ ነው። እጅ ፋራ ነው። ህይወቱ ተቀየረ። አሜን። ታሪኩ ተለወጠ። ጨለማ ተወገደ። ይሄንን አፍርሻለሁ። ውረሽ ለጌታ ለልታ ጩኸት ደስ ያለው ለጌታ ያንተ በመወዴ ኮራሁኝ እኔ የኔን ሲለኝ ደስ ደስ አለኝ አይቻለሁ በምድር ላይ ሃሌሉያ አሜን። እስኪ ጌታ ወይ በስቲ ጌታ ሆይ የኔን ነገር ይፈታ የኔን ነገር ይፈታ ልጄን ህይወቴን ትቼ እንዳልጠፋ ማን ነው ለጌታ ልልታ ጭብጨባ የሚያመጣ እስቲ ናይ ሰላም በይ ናይ ሰላም በይ ቶሎ ብለሽ ታጭ አታጭ ቶሎ በይ ሂጂ ቼክ አርጊ ሆነሻ ለጌታ ክብር ሲያምጡ ክብር ለሺ ጌታ ሃሌሉያ እኔ ምልሽ ናይስቲ ጸጋነሽ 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 ማኑስ ምሽ ጸጋነሽ ማኑስ ምሽ ጸጋነሽ ለልታ በጭብጨባስ ምንም አልተጨነኩ ጸጋነሽ ትመሰክሪያለሽ ያጂ ጠብ ያጂ ያጂ ሁለቱም ያጂ ትመሰክሪያለሽ ጡትሽን ሳምባሽን ኩላሊትሽን ነገ ሳይሆን ከዚህ ግቢ ወተ ስትሄጂ ይሄ ሰርጀሪ ነው ያው ከላይ ከጸጉር ጀምሮ ዛሬ ቃላቶች ያለው ሂጂ አሁን ቼክ አድርገ ሙሉ ተፈውሰሻል ለጌታ ለልታ ጭብጨባስ ደስ ያለው ለጌታ እንደገና የታለ ጭብጨባ ለታ ለጌታ ዘመር አለኝ ስራ ተሰርቶ አለ ዘመር ቀንበር ተሰብሮ አለ ዘመር ማልቀሳ በቃ ዘመር አለ እኔ ካንተ ጋር ነኝ ዘመር አለኝ ስራ ተሰርቶ አለ ዘመር ቀንበር ተሰብሮ አለ ማልቀሳ በቃ እኔ ካንተ ጋር ነኝ ሰውነቴ ደኖ ቀረ ባንተ ጉያ ሰላም አደረ የክፉ ቀን መሸሸጊያ ማንም የለም በኢየሱስ ወዳ ኢየሱስ ታየብኝ ገለብኝ ታየብኝ ገለብኝ በኔ ላይ ፍጥረት እስካይ ጭብጨባ ለጌታ ለታ ጤና ሙሉ ይመለስ ከማጋሮ እዚህ መጣው ደኛ ጋር ና አስተያታለ ና ተለ ብለ ለጌታ ማን ነው የሚያጨበጭብ እስቲ ባነ ና እዚህ ጋር ወርዚ የት ነው ቤታችሁ ቤታችሁ የት ነው ካፈር መታችሁ ነው ና ሰላም በለኝ ሁለት እጅ ዘርጋ አንተ ትመሰክራለህ እንዴ መሰክራለህ ትመሰክራለህ መሰክራለህ ከዳንኤል ተዛቀት ጉርጋር ሲል ልጅን ካፈደው መከላከያ ሄዶ ነበር እቤቱ ሳምንት 15 ቀን አጭ ምን ያለ ነው እስቲ 15 ቀን ልጅ መከላከያ ሄዶ ነበር እና ባለቤቴ እኔ ያልቀስ ነበር ቤት ውስጥ አዋራ አንተ ያለ ልጃችን ይበላል ወይ ብለን ይላል ባል አልጠጣንም አልቀሰናል ያንተ አምላክ ልጃችን አምጦ ልጃችን አስከፍቷል አምጥላል አምላክ ያንተ አምላክ ልጃችን ጌታና ክብሮላችሁ እስቲ ምን ያለ ነው አይ ልጃችን ለ15 ቀን በላይ የሚሆን ጠፍቶ ነበር መከላከያ ሄዶ ሞተ ብለ ተስፋ ቆርጠን ነበር እግዚአብሔር ይባረክ ያንተ አምላክ እስከ ቤት ድረስ አምጥቶልናል ጸልየን ነበር ያሆራው እስራኤል ላንሳ አምላክ ብለን ጸሎታችን ተሰማው ልጃችን መጥቷል ጌታን አመስግኖልኝ ይያለ ነው ዛሬ ጤና ሙሉ ይመለሳል ታሪክ ተቀየረ ምርኮ ተመለሰ አሜን ዘርጉ እጃችሁ ወደዚህ ጌታን በልልታ በጭብጨባ ክብር ከእናንተ ጉዝ አንድም ተራ ቦታ አይቀደም ጤናሽ ተመለሰ ምርኮሽ ተመለሰ ነገር ተቀየረ
ደስታሽ ብዙ ይሁን የሐዘን ጊዜ በቃ የመከራ ጊዜ በቃ እግዚአብሔር ይጎበኛችኋል ታሪክ ተቀየረ በኢየሱስ ስም አይበላሽም ምን ነው ማየው ከዛሬ ማታ ጀምሮ ቤታችሁ ተቀይሯል ወንጌል ታገለግላለ ላንተ ዘመን ደርሷል በጌታ በኢየሱስ ስም ያው ፈውሻለሁ ነግሪት አንተ ነብይ ነህ ታሪክ ተቀየረ አትንከራተትም ሰላም አድርጊያለሁ ሙሉ ፈውስ ሆኗል ከዛሬ ማታ ጀምሮ በጌታ በኢየሱስ ስም አንድ ሰው ለጌታ ክብር አያመጣም ደስ ያለ ሶስት ይጨምጨም ለጌታ ክብር እንደገና